በመተከል ዞን የተቋቋመው የተቀናጀ ግብረ ኃይል እስካሁን ውጤታማ ተግባራትን ቢያከናውንም ችግሩን በዘላቂነት ለመፍታት ቀሪ ስራዎች እንደሚጠብቁበት የጠቅላይ ሚኒስትሩ የደህንነት አማካሪ ሚኒስትር አቶ ገዱ አንዳርጋቸው ተናገሩ። ግብረ ኃይሉ በአካባቢ የደረሰውን ሰላምና ተጎጂዎች የህይወት መመሰቃቀል ወደ ነበረበት ለመመለስ በትጋት ሊሰራ እንደሚገባም አሳስበዋል። ለኢትዮጵያ ዜና አገልግሎት ዘገባ ትዝታ መኮንን። የጠቅላይ ሚኒስትሩ የደህንነት አማካሪ አቶ ገዱ አንዳርጋቸው የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አፈጉባኤዎችን ጨምሮ ከፍተኛ የፌዴራል የመንግስት የስራ ኃላፊዎችን ያካተተ ልዑክ በመተከል ዞን የኮማንድ ፖስቱን ክንውን ገምግመዋል። በቆይታቸው የኮማንድ ፖስቱን ስራዎች ከመገምገም በተጨማሪ ከተለያዩ አመራሮች፣ የሀገር ሽማግሌዎች፣ የዞን ነዋሪዎች ጋር ውይይቶች ማካሄዳቸውን አቶ ገዱ ገልጸዋል። ንጹሃን ያለ ስራቸው በማያውቁ ሁኔታ የሚሞቱበት ሁኔታን የማስቀረት ስራ፣ የመፈናቀል ስራ፣ እንደገና ደግሞ የንብረታቸውን የማውደም ስራ ብዙ የተሰራ ስራና ከጊዜ ወደ ጊዜ እየቀነሰ የመጣ ቢሆንም ካለፈው ሳምንት ወዲህ ደግሞ እንደገና የማገርሸት ሁኔታ ታይቶበታል። ነገር ግን መጀመሪያ ከነበረበት አንጻር ሲታይ ከፍተኛ መሻሻል እንዳለ ታይቷል። በመተከል ንጹሃን ዜጎች በከፍተኛ ደረጃ የጉዳትና የመፈናቀል አደጋ ደርሶባቸዋል ያሉት አቶ ገዱ የተመሰቃቀለውን አካባቢ ወደ ዘላቂ ሰላምና መረጋጋት ማምጣት የግብረ ኃይሉ ያደሩ ቀሪ ስራዎች ናቸው ብለዋል። ንጹሃን ዜጎች በከፍተኛ ሁኔታ የተጎዱበት እና እየተገዱበት ያለ አካባቢ ከመሆኑ አኳያ ይህንም ለመቀየር በተለይ መከላከያ ሰራዊት በተደራጀ መንገድም በተናጠል ከህብረተሰቡ ጋርም በመነጋገርም ወታደራዊ ኦፕሬሽኖችንም በመስራት ሁኔታውን ወደ ነበረበት ሰላማዊ ሁኔታ ለመመለስ እያደረገው ያለው እንቅስቃሴ የሚበረታታ ነው። ሰላማዊ ኑሮ ለመኖር ፈቃደኛ የሆነውን ኃይል በአፋጣኝ አሰልጥኖ አዘጋጅቶ የአመለካከት ለውጥ እንዲያመጣ ግንዛቤ እንዲያሳድር አድርጎ ወደ ሰላማዊ ኑሮ የሚኖርበትን ሁኔታ መፍጠር ያስፈልጋል። እንደዚሁም ደግሞ አሁንም አመጽ መንገድ ነው የሚያዋጣ ብሎ ያለውን ደግሞ ስርዓት ለማስያዝ እንቅስቃሴዎች መደረግ አለባቸው። አሁንም መከላከያ እስካሁንም ሲያደርግ ነው የቆየው። ይህንን በተጠናከረ መንገድ ማካሄድ አለበት የሚል እምነት ነው ያለን። የመተከል ሰላምና መረጋጋት በመከላከያ ሰራዊት ጥረት ብቻ እውን ስለማይሆን ማህበረሰቡ፣ የፌዴራልና የክልል ባለድርሻ አካላት ቅንጅታዊ ስራ ያስፈልጋል ነው ያሉት። በዚህ ዙሪያ በተለይ በአማራ ክልል ከቤንሻንጉል ጉምዝ ክልልና ከኮማንድ ፖስቱ ጋር አብሮ መስራት ይገባዋል ብለዋል። ወታደራዊም ሰላማዊ ሆነውም እንቅስቃሴ በቅንጅት መሰራት መቻል አለበት። ህብረተሰቡን በህብረተሰቡ ዘንድ ግንዛቤ እንዲፈጠር እየተሰራ ያለው ስራ በተጠናከረ መንገድ መቀጠል መቻል አለበት። ይሄ ስራ ለመከላከያ ብቻ የሚተው ሳይሆን ሌሎች የሚመለከታቸው አካላት በቅንጅት መስራት አለባቸው። የክልሉ የፌዴራልና የአካባቢው ህብረተሰብ አመራሩ በአንድ ላይ ተቀናጅቶ መስራት አለበት። ጎረቤት የሆነው የአማራ ክልል ደግሞ ከቤንሻንጉል ክልል መንግስትና እዚህ ዞኑን እየመራ ካለው የተቀናጀ ግብረ ኃይል ጋር በቅንጅት መስራት መቻል አለበት። የጉምዝም ሆነ የሌላ ማህበረሰብ ጋር ጠላት የሆነው የታጠቀ ሽፍታ እንጂ የህዝቡ አብሮነትና የጋራ እሴት እንዳለ መሆኑን መገንዘብ ይገባል ብለዋል። ጋዜጠኞች ሲዘግቡ፣ የማህበራዊ ሚዲያ ተጠቃሚዎች፣ አክቲቪስቶች እንትን ሲሉ ጥንቃቄ፣ በተለይም አንዱን ህብረተሰብ ከሌላው ጋር የሚያቀራርቡ ነገሮች ላይ እንዲያተኩሩ የሚያቀራርቡ ነገሮች በህብረተሰቡ መካከል በእርግጠኝነት የምናገረው በህብረተሰቡ መካከል ያን ያህል ሰፊ የሆነ ልዩነት የለም። እንቅፋት የሆነው የታጠቀው ኃይል ነው።